ይህች ወጣት ተምራ የራሷን ስራ እየሰራች ኑሮን ለማሸነፍ ደፋ ቀና ስትል ባልጠበቀችው ሁኔታ ያንድ ቀን ጥቃት የነገ ተስፋዋንም ሆነ ህይወቷን ለመምራት የነበራትን ምኞት ሁሉ መናስ ቀርቷል። ታዲያ በጥቃቱ በአካሏ ላይ ከደረሰው ቁስልና ከባድ የአካል ጉዳት ባልተናነሰ በቀላሉ ለማይጠገን ስነ ልቦናዊ ጉዳትም ተዳርጋለች። ጥቃት አድራሹ በህግ ጥላ ስር ውሎ ፍርድ ቢሰጥበትም ዛሬም ተጨማሪ ጉዳት አደርስብሻለሁ ከሚል ዛቻና ማስፈራሪያ አልተቆጠበም ትላለች። በጣም እኔ ማመን የከበደኝ ከተደፋብኝ ጀምሮ በቃ እኔ እውነት አልመሰለኝም። በህልሜ ሁሉ ይመስለኝ ነበረ። በጣም ነው ያበላሸብኝ። እኔ ስራ ላይ ገና ጀምሬ ትንሽ እንኳን ትንሳለ ህልሜን ነው ያበላሸው። በቃ እስካሁን ድረስ ራሱ ያለሁት የተሰቃየሁት ስራ ቋርጬ እኔ ብቻ ሳልሆን ቤተሰቦችም ከኔ ጋር እየተንከራተቱ መረጃዎች እንደሚነግሩ ከአጠቃላይ ሴቶች 30% የሚሆኑት ለእንደዚህ አይነት ጥቃት የተጋለጡ ናቸው። ታዲያ ጥቃቱ ከሚደርስባቸው ሴቶች ጉዳያቸውን ወደ ህግ የሚያቀርቡት ግን ከአስር አንድ ብቻ ናቸው። ይሁንና እነዚህ ጉዳያቸውን ወደ ህግ ያቀረቡ ሴቶች ለደረሰባቸው ጉዳት ተመጣጣኝ የሆነ ፍርድ አለማግኘታቸው ችግሩ እየተባባሰ እንዲሄድ አድርጎታል። በጣም በሚያሳዝን ሁኔታ ህጋዊ ከለላና አንድ ሴኩሪቲ ቦዲ እንደዚህ ካለ ያደረገን እንደዚህ አደረገዋለሁ ብሎ ህግ ያላስቀመጠለት ያልታየ ያልተጠቀሰና የማንንም ህጋዊ አካል እይታ ወይም አቴንሽን ያላገኘ ጉዳይ ሆኖ ነው ያገኘውትና ይሄ ጥቃት እንደ ኢትዮጵያ አጠቃላይ ሞራላዊ የሚሆን ከባባዊ ህግና ኤክስፒሪንስ ይሆናል ተብሎ ባይታሰብም አሁን የተለመደ መጥቷል። የተለመደበት ምክንያት ደግሞ ህጋችን ለተጎጂ ለሆኑ ሰዎች የሚሰጠው ህጋዊ ከለላ ከሚጠበቀውና ከሚገመተው በታች ስለሆነ ነው ብዬ ነው ማስተራር ላይ የነበረች ኬስ አየው የነበራት ሪፖርት ሪፒትድ ሪፖርት አለ ለህግ አካል ሁኔታ መሙላት ያስቸገረኝ ነው ለማናገር ያለው የህግ አግባብ ለነገ አስተማሪ የሚሆን ነገ ላይ ለዚህ ተመሳሳይ ወንጀል ተጠቂ የሚሆኑ ሰዎችን ከለላ የሚያደርግ ቅጣትም የለም ሂደቱም ያን ያህል ይላላ ነው። ይህንና መሰል ጾታዊ ጥቃቶችን ከህግ አግባብ የሚከታተለው የኢትዮጵያ የህግ ባለሙያ ሴቶች ማህበር ከፍተኛ የህግ አማካሪ ቤተልሔም ደጉ ህጉ በተለይም በሴቶች ላይ የሚደርስን ጥቃት የሚያይበት የህግ መነጽር በተገቢው መንገድ የተቃኘ ባለመሆኑ የተፈጠረው ክፍተት ለችግሩ መባባስ መንስኤ መሆኑንም ትገልጻለች። ተመጣጣኝ ነው የሚባል ፍርድ የተሰጠ ላይኖር ይችላል። ኢማጂን ሙሉ ሰውነትሽ ተቃጥሎ ፊትሽ እንዳልነበረ ዲፎርምድ ሆኖ ሰው የሚመስል ቅርጽና ይዘት አጥቶ እሱ ላይ የሚወሰነው ውሳኔ ምናልባት የትኛውም ቢሆን ፍትሃዊ ላይሆን ይችላል። እንደ ግለሰቡ እንደደረሰበት ቅጣት ግን አትሊስት ሌሎችን ማስተማር የሚችልና ሰውየው ላይ የተወሰነው ጥቃት ሌሎች ደግሞ እንዳያረጉት ፕሪቬንት የሚያደርግ መሆን መቻል ያስፈልገዋል። ስለዚህ ያንን መረዳት ያስፈልጋል። ህጋችን በዛ መንገድ መቃኘት አለበት ማለት ነው። የአሲድ ጥቃት ከ10 ምናምን ዓመት በፊት ጀምሮ አገራችን ላይ መፈጸም የጀመረ ቢሆንም የደረሰባቸው ብዙ ሴቶች ቢኖሩም በህጋችን ረገድ የአሲድ ጥቃትን የሚያካትት የህግ ሽፋን የለውም። ነገር ግን በአካል ጉዳት ነው የሚዳኘው ማለት ነው። የአካል ጉዳት በሚዳኝበት መዳኘቱ የአሲድ ጥቃት የደረሰበት ሰው የሚደርስን የስነ ልቦናም ሆነ ቀጣይ የሆነ ህይወት ላይ ያለውን ተግዳሮት ግንዛቤ ውስጥ ያስገባም ማለት ነው። ተጎጂን በተገቢው መንገድ የሚክስ በዳይም ተገቢውን ቅጣት የሚያገኝበትን የህግ ስርዓት መዘርጋት ካለው አስፈላጊነት ባለፈ ጥቃትን የሚጸየፍ ማህበረሰብ ለማነጽም ማህበራዊ የሞራል እሴቶች ላይ መስራት ይገባልም ተብሏል።